እስቲ ወንድማችን ዘይን ወደ አንተ ልምጣና በተለይ አንዳንድ ሰዎች ምን አይነት ስነልቦና አላቸው ከሐኪም የሚታዘዙ መድሃኒቶችን እንደዚሁ የሚፈሩ አይነት ሰዎች አሉና እንደዚህ አይነት ሰዎች በተለይ ከስነልቦና አንጻር ምን አይነት ባህሪ ያላቸው ሰዎች ናቸው እንደዚህ አይነት ልማዶችንስ እንዴት መተው ይችላሉ በተለይ ደግሞ ከዚህ ከምንወያይበት ርዕስ ጋር አያይዘን ሐሳቦችን እናንሳ በመጀመሪያ ደረጃ HIV AIDS ከስነ ልቦና አንጻር ምንድነው ይዞ የሚመጣው በሳይኮሎጂካሊ ዲፕሬሽን እና አንዛይቲ በጣም ይፈጥራል እነዚህ ሁለት ነገሮች ዲፕሬሽን አንዛይቲ የሚፈጥሩት ነገር ከምን አንጻር ነው ብለን ማየት ተጠበቀብናል የበሽታው ተጽኖ በሽታው መደበት ነው እንግዲህ አንዛይ መጀመሪያ ዲፕሬሽን ኃይለኛ ዲፕሬሽን ውስጥ የሚከተን መደበቱ ምንድነው ተስፋ ከመቁረጥ ጋር ነገን አላይም ብሎ ከመሰብ ጋር እነዚህ ነገሮች ብዙ ጊዜ በሽታው ይዞት ከሚመጣው ተጽኖ አንጻር ነው አንዛይቲም የነገን መፍራት ነው ይዞት የሚመጣው ነገር ነገ ሁሉ ጊዜ ሰዎች የሚኖሩት ነገን ያሰቡ ነው ነገኩ አትኖር ሲባል የሚፈጠረው ጫናና ችግር ነውና በሶስተኛ ደረጃ ስነ ልቦናዊ ችግር የሚፈጠረው እነዚህ ሁለት ነገሮች ይዞት የሚመጡት የማኔጅመንት ችግር ነው ይሄን በሽታ እንዴት ነው ማኔጅመንት እናደርገው የሚለው ከስነ ልቦና አንጻር ማየት ያስፈልጋል yes እነዚህ ነገሮች እንትናቸው ግን ምን ሄደው ምንድነው ኮፒ ሜካኒዝም ያስፈልጋል አንደኛ በሽታው once happen አድርጓል ስለዚህ ህይወት ሁሉ ጊዜ በሳይኮሎጂ ፕሪንሲፕል ራስን መውደድ አለበት ራስን ከመውደድ ነው የሚጀምረው ሌላውንም መውደድ ሌላውንም ማክበር ለራስ ከመሰጠው ቫልዩ ነው የሚጀምረው ራስን ስትወድ ቻሌንጆችን ቢሆኑ እነዛን እየተቆቆምክ መቀጠል አለብህ እንጂ መቆም የለብህም አንዱ የራስን መውደድ መፈለግ የመኖርን ትርጉም ማግኘት እንት ነው ቻሌንጆችንም እየተጋፈጥክ መሄድ አለብህ ስለዚህ ይሄም አንድ ቻሌንጅ ነው ብለ ነገን በተስፋ መቀጠል ነው ያለብህ እስከ መጨረሻው ለነዚህ ኮፒ ሜካኒዝም ዝም ብሎ እንደዚህ አይመጣም የራሳቸው የሆኑ እንትኖች አሉ ኋላ አገልጻቸዋለሁ ግን ዲፕሬሽንስ እንዴት ነው ያጋጠመኝ ምንድነው የሚለው ነገር በቀላሉ ለማየት ብዙ ጊዜ ሰው ነገ ያሰበው ነገር ይተዋል ሐሳቡን የመቀያየር ማታ በሚተኛበት ሰዓት እንቅልፍ አለመውሰድ ከመነሳት ካስለመደው ሰዓት ቀድሞ መነሳት ሐሳቡን መቆራረጥ በትንሹም በትልቁም መበሳጨት ሰው በደንብ ስቅ ሳቁን መወሰን ፌሱ ላይ የምታያቸው ነገሮች ዴይ ቱ ዴይ የሚደረጉ ነገሮችን በአግባቡ አለመከወን እነዚህ ሁሉ በሽታው ከመጡ አለም የሚመጡ የስነ ልቦና ችግሮች ናቸው እነዚህን ነገሮች ካወቀ በኋላ ለመፍትሄዎች መሄድ አለበት መፍቲዎቹ ደግሞ ምንድናቸው? ኮፒ ሜካኒዝሞቹ መጀመሪያ የችግሩን ጥልቀትና ሁኔታ ማወቅ አለብን መጀመሪያ ያን ለማጋፈጥ የሁነት ምንድነው የሚለውን ነገር እና ለዛ ኮፒ ሜካኒዝም አንዱ ባለሙያ መጠየቅ ነው ዋናው ማለት ባለሙያ ስንጠይቅ እዛ ውስጥ ይሄን ያክል ነው ይሄን ያክል ነው የሚለውን ነገር መፍቲው መፈለግና ለዛ ካውንተር አታክ ማድረግ ለዛ ራስን ማዘጋጀት መተግበር ይፈልገ ይሁን እችለዋለሁ ምክንያቱም እኔ መኖር አለብኝ ብለ መወሰን አለብኝ እኔ ራሴ ማቆየት አለብኝ እኔ ስቆይ የምጨምረው ነገር አለ በቃ በዚህ ምድር እኔ የኔ መቆየት ይሁን ምንም የምጨምረው ነገር አለ ብለ ማሰብ አለብኝ ለዚህ ደግሞ መቆም የለብኝ ስለዚህ መጀመሪያ ይሄን ለመጋፈጥ ከወሰንክ በኋላ የችግሩን ጥልቀት ማወቅ አለብህ ከስፒሪቹዋል ከሃይማኖት አንጻር ከመንፈስ ማከም አለብህ ሜንታሊ ማከም አለብህ ሳይኮሎጂካሊ ማከም አለብህ እነዚህ ቦታዎች ላይ መሄድ አለብህ ህይወት ከዚህ ነው የሚጀምረው ስለዚህ ቴራፒዎች አሉ በሳይኮሎጂ ስንመጣ ከ ቶክ ቴራፒ ከምንለው ከወሬ ጀምሩ ነግረ የሚሰጥ መፍቴ ኮፒ ሜካኒዝሞች አሉ እነዛን መጠቀም አለብህና ሰዎች ህይወትን ማቆም የለባቸውም ነገ አሁን ለምሳሌ ብዙ ሰዎች ቶሎ ብለው በዲፕሬሽን እና በአንዛይቲ ተሰቃይተው ቶሎ ራሳቸውን እንትን ብለው ከአላህም ጋር ከእንትንም የጠፉ ሰዎች አሉና ህይወትን ያቆሙ ሰዎች አሉ ግን ህይወት ነገም አንድ ቀን ረሱል ሰለላሁ ዐለይሂ ወሰለም እንደሚሉት ነገት ሞት አለ እንኳን ምትባል አትከል ነው አላ ተይተባለና እይ በሃይማኖትም በጣም ጥሩ አስተምሯልና የተስፋን ሁሌ ተፋውል ጥሩ ነገርን ማሰብ ነው እንጂ አለብን ኦፕቲሚስት መሆን የለብንም ለዚህ መፍቴ ከመንሰጥባቸው አንዱና ዋናው መጀመሪያ ይሄን ካውንተር አታክ በሽታውን እናደርግበት መድኃኒት አለ ተብሏል መድኃኒቱን መውሰድ መድኃኒት የምንወስደው ደግሞ ኮንቲኒስሊ መሆን አለበት ማቆም የለብን በተከታታይ መሆን አለበት ይሄ ደግሞ የሚያሳየው ቅድም እንዳልኩ ከስነ ልቦና ባለሙያ ጋር ሄዶ
ኮንቲኒስሊ ህይወቱን በተስፋ የሚቆርጥባቸው ነገሮች መዝጋት አለበት። ፒር ፕሬሸር አን ጓደኞቹ ምናምን ላይ የሚኖርባቸው ሰዎች ፖዚቲቭ ቲንከር የሆኑ ሰዎች ጋር መሆን አለበት። ተስፋ የሚያስቆርጡ ሰዎች አሁን ለምሳሌ በህይወቱ አንተማ እንትን የለህም እንደዚህ ዋጋ የለህም ምናምን ሰዎች ጋር ስራ ያቆም መንቀሳቀስ ያቆሙ ሰዎች ጋር መዋል የለበት። ተስፈኞች ጋር መዋል አለበት። ከዛ አንጻር መድሃኒቱም አንዱ አሸንፋለሁ የሚለውን ስነ ልቦና የምንተካበትና የምናሸንፍበት መካኒዝም ስለሆነ የስነ ልቦና ጥንካሬውን የምናየው የተሰጠውን ነገር በአግባቡ መጠቀሙ፣ ህክምናውን መጠቀሙ። ከመድሃኒት አጠቃቀም ጋር በተያያዘ በሩቃ ወይም በኢስላማዊ መንፈሳዊ ህክምና ኤችአይቪን ለመከላከል ጥረት የሚያደርጉ ሰዎች ከሩቃው ጎን ለጎን ያው መድሃኒት መጠቀም ሩቃውን ፈዋሽ አያደርገውም በሚል ያው መድሃኒቱን ሲያቆሙት እንመለከታለን። እና ከዚህ ጋር በተያያዘስ የሚሉት ነገር ካለ? ይሄ እንግዲህ ቀደም ሲል እንዳልነው አሁንም ካለማወቅ ጋር የተያያዘ ነው እንጂ ሸርዓን እኮ አሁን እንደነገርኩ ይሄንን መድሃኒት ትቶ እዛ ላይ ብቻ ትኩረት ማድረጉ ሊያስጠይቅ ሁሉ ይችላል። ያንን ስል እኔ ሩቃ እየተቃወምኩ አይደለም። ሩቃ በጣም መንፈሳዊ ህክምና ነው። መስፈርቶቹ ከተሟሉ በጣም አስፈላጊ ነገር ነው። ግን መስፈርቶቹ ይሟላሉ ወይ የሚለውን ጥያቄ አሁንም በእንትን ያዙልኝና እንዳለ ሆኖ ምን አይነት ሰው ነው ይሄንን አቁም መድኃኒት አትጠቀምና እኔ ብቻ ልቅራልህ የሚል ሰው ምን አይነት ሰው ነው? ይሄን የሚል ሩቃ አድራጊ ካለ ራሱ ሰውዬው ችግር አለበት እንደኔ ማለት ነው። እውነት ለዚህ ለታማሚ የሚያስብ ከሆነ ዱዓውን እናረጋለን፣ ሩቃውንም አላህ ያሽረህ አንድ ሰበብ ነው። ሁለተኛ ይሄኛውም ደግሞ በህክምና ደረጃ ያለው መድኃኒትም ሌላኛው ነው። ሁለቱንም ማሟል ተያዝ ሌላም ካለ ጨምር ነው ማለት ያለበት። ስለዚህ ይሄንን አቋርጦ ሩቃውና እንትኑ ይጋጫል ብሎ የሚተው ሰው ወይም የተሳሳቱ ሰዎች የመከሩት ነው ወይም በራሱ የተነሳው ነው። አሁንም በድጋሚ የበለጡ ዑለማዎችን ቢጠይቁ ሄደው የበለጠ አጥብቆ እንደሚነግሩት ነው ተስፋ ማደርገው። ከባድ ነው። ሰለላሁ ዐለይሂ ወሰለም ልክ ቀደም ዘይን ባነሳው እንደ ሐዲስ ነበረ፣ ያ ሰው ታጥቦ ሲሞት ገላውን ታጠብ ታጠብ ብለውት ነው፣ ጃሂሎች ናቸው። ታጠብ እንዴት እንትን ትላለህ ሲሉት ራሱ ቆስሏል፣ ብርድ ነው፣ ሲታጠብ ሞተ። ቀተሉሁ ቀተለሁሙላህ፣ ያላዋቂዎች ፈትዋ ሰጥተውት ገደሉት፣ አላህ ይግደላቸው ካሉ በኋላ እማያውቁ ከሆነ አፈላ የስአሉን አሉ፣ አይጠይቁምን አሉ። ፈኢነማ ደዋኡ ልዕይ ሱአል፣ ያላዋቂነት የመሀይምነት መድኃኒቱ ጥያቄ ነው። ለምን አይጠይቁም ነበር ዝም ብለው ፈትዋ የሚሰጡት ነው ያሉት። ስለዚህ የዚ አይነት ነገሮች እኛም ላይ ሌሎችም ላይ እንዳይከሰት አሊሞችን ይጠይቁ። የሚያጋጨው ነገር የለም፣ ሁለቱም እንዳውም ተገቢ ነው። ይሄንን መያዝ አለበት። ዱዓውንም ሩቃ ማለት በሌላ በኩል ዱዓ ማለት ነው፣ ሌላ ነገር አይደለም። መያዝ አለበት። ጠብዓን እንሻአላህ በዚህ ሁኔታ ነው መካሄድ ያለበት፣ እንደ አንድ ሙስሊም ማለት ነው። ወይላ እስልምና ይከለክላል በሚል ሸሪዓውን ማሰደብ አይኖርበትም። አንስ አላሁ አለም። እዚህ ጋር ኡስታዝ ጋር መጨምረው ሰዎች መድኃኒት ሲወስዱ ወይም ከህክምናው እንትን ሲሉ ለበሽታው የተሰጠው እንትን አለ፣ የተሰጠው ስያሜ አለ። አማኞች ላይ ብዙ ጊዜ የሚመጣው ችግር ምንድን ነው? እንደዚህ አይነት መድኃኒት ሲወስድ ወዳውን የሚሄደው በመጥፎ ቅድም እንዳሉት በመጥፎ በፋዋሒሽ ምናምን ያመጣሁት ነው። ይሄ ደግሞ ዲስክሪሚኔሽን ያመጣል፣ ከማህበረሰቡ መገለልን ያመጣል። እና መጀመሪያ ምልክቶቹ አይዞሌት ነው የሚሆነው፣ ከማህበረሰብ ይጠፋል፣ ከቁብ ይጠፋል፣ ከመስጊድ ይጠፋል። ስፔሻሊ ፊዚካሊ የሚያመጣበት ለውጥ ሲኖር ይጠፋል። ሁሉም ሰው የሚያውቅበት ነው የሚመስለው ምናምና ስቲግማታይዝ ይደረጋል። ስሙም ራሱ ትልቁ ችግር ምንድነው? ስሙ ከየት አመጣው ባለ ደግሞ ይህ ምናምን። ስለዚህ አንድን ነገር በሳይኮሎጂ በኢልም ትላልኩ አንድን ነገር ፊት ማድረግ ፌስ ማድረግ መጋፈጥ ካለብን መጀመሪያ ማየት ያለብን ተስፋውና ጥሩ ነገሩ ላይ ነው። ብዙ ጊዜ አትራክት የምናደርገው እኛ ነን ችግሮችን። ለምሳሌ አንተ ወንድሜ የሆነ ችግር እንዳለብህ እኔ ለማንበብ ከፈለግኩ የምትደብቀው ቦታ ላይ ነው የማገኘው ችግርህን። ሰዎች በራ ከሆኑ ቀድመው ፀጉራችን ለመሸፈን ሲጠጠሩ ታያለህ። አንተን ነው የሚስብ ያ ችግር። በራ ሆኖ ግን ምንም ስለዛ የማያስቡ ሰዎች ሰው ያን አያየውም፣ ትዝ አይለውም ራሱ ይሄ ቦታ ላይ እንዲህ ያለብኝ ብሎ ያመነ ሰው ሲነገርም ሲታየብም ወዳውን ሾክ የሚሆነው በዛ ነገር ነው። መጀመሪያ የተቀበለው ማን ነው? እሱ ነው። ይሄ ነገር እንደዚህ ነው፣ ይሄ ነገር መጥፎ፣ በዚህም ብሄድ ሰው ቢያይ እንደዚህ ከሰው ብሎ ራሱ ነው የገደለ ያቆመ ሰው ከዚህም ከዛም ሀይቃ አሁን የምንለው ሩቃን በትክክል አይከታተል፣ ጭንቀት ነው ከዛም ከዚህም ከዚህም ያደረገው እንጂ የእውነት ኮንፊደንስ የእውነት ጥፋት ነው ያለ ብሎም ካሰበ ሰው እዚህ መቆም አለበት። ነገ ሌላን ማስተማር አለብኝ፣ ነገ መኖርን ማሳየት አለብኝ፣ ነገ ማግባት አለብኝ፣
ነገር ጥሩ ሀፍታሙኝ ብዙ ነገር በዚህ ሰደቃ ማድረግ አለብኝ በዚህ ብሎ ያሰበ ሰው ሁሉንም ነገር ማከናወን ይችላል በፕሮግራም ማከናወን ይችላል ሰው ማያየውም ትኩረት አያድርግበትም ለምን ፖዚቲቭ ነገሮች ላይ እንቅስቀሳ ላይ ነው ስራ ላይ ነው እናምና የሚታየን ያ የሚንቀሳቀስበት ስራ ላይ ነው በጣም ጥሩ እስቲ ከዚሁ ጋር በተያያዘ ያው ከስነልቦና አንጻር የትኛውም በህይወታችን አዲስ የሆነ ነገር ሲገጥመን ለዛ ነገር ያንን ነገር ለመቀበል ከዛ ነገር ጋር ደግሞ ለመጋፈጥ አብሮ ለመኖር ደግሞ ቅድመ ዝግጅት ያስፈልጋልና በተለይ አንድ በኤችአይቪ የተያዘ ሰው የኤችአይቪ ቪክቲም የሆነ ሰው ከዛ ጋር አብሮ ለመኖር ከቫይረሱ ጋር አብሮ ለመኖር ቀድሞ እንዴት ነው ራሱን ማዘጋጀት ያለበት በምን መልኩ ነው ስነ ልቦናውስ ማዘጋጀት ያለበት የሚለውን እስቲ ሐሳብና እንሳ በነገራችን ላይ እንደዚህ አይነት ነገር ሲከሰት ይሄ ይከሰታል ብለህ ቀድመ ምትዘጋጀው ነገር አይደለም ላጣቀውት ይችላል ብዙ ጊዜ ትልቅ የስነ ልቦና ችግር ጥለው የሚመጡት እንዲዱብዳው ነው ማለት እንደገና የመጀመሪያው አካባቢ ችግር ተፈጥሮበት እንትስል ነው ከዛ ውጭ ያለው ሰው ጊዜውም ይያላመደው ኤክስፒሪያንሱም እየመጣ ምን ይያለ ኦኬ ለካ ይሄ ነው ይያለ ካንዶ አንዱ እየተማረ እንት ይላል እና የመጀመሪያው ችግር ሲከሰትና ሲመጣ የሚፈጠረው ችግር አለ ሁለተኛ እንደ ኤክስፒሪያንስ ልምድ ቻሌንጅ ጋር የመኖር ልምድ የለም ብዙ ጊዜ ሁሌ ማመን ያለብን ነገር ክፉ ነገሮችን ኤክስፔክት ማድረግ ኤክስፔክቴሽን ለዋጭን አስፍተን ይሄ የሚመጣው ይሄ የሚመጣው መጀመሪያ ከፍ ያለ የለራስ ከመሰጠው ግምት እኔ እስከዚህ ድረስ እስከዚህ ድረስ በአግባቡ ያንዳንዱ ነገር መጠቀም አለብኝ ብለህ ስታስብ ፌስ ለሚያደርገው ቻሌንጅ ራስን ታዘጋጃለህ ሁልጊዜ ራስን ታዘጋጃለህ እና እንደዚህ አይነት ልምድ ያላቸው ሰዎች አሉ ሁልጊዜ ራሳቸውን ለምሳሌ ጤነኛ ሆኖ አሁን ከስፖርት ኤክሰርሳይዝ እንደይና ሐኪም አዘዞላቸው ወይ ሰውነት እንዲሆነብኝ ብለው ወይ የሆነ ከሚያደርጉት ይልቅ ኖርማል ጤነኛ የሆነ ሰው ሲሰራታ ያለ ይሄ ፕሪቬንሽን ቀድመ ራስን ማዘጋጀት ልምድ መኖር አለበት ፕሪቬንሽን ሁሉ ጊዜ ችግሩን አሳንሶ የመፍትሄውን ችግር ቀንሶ ነው እንትን የሚለው ፕሪቬንሽን ስለዚህ መጀመሪያ ራሳችንን መጠበቅ አለብን ከጥፋት ከመንላቸው ነገሮች በተለይ በሽላ በማለት ኬርለስ በመሆን ባልሆነ ፕሮግራም ባልታሰበ ነገር የሚደርሱ ነገሮች ሁሉ ግዜ ጸጸታቸው ከፍ ይላል አንዛይቲና ዲፕሬሽን በጣም ከፍ ያደርጉታል ይልቁንም ሁሉን ሰበብ አድርሰህ ይሁን ነገር ሲመጣ እኔ ማድረግ ያለብኝ አድርጌያለሁ ትላለህ ስለዚህ ፕሪቬንሽን ላይ መጠንቀቅ ያለብን ነገር ላይ መጠንቀቅ አለብን ለምሳሌ የኡስታዝን እየገባው ነው መሰለና ነገር እየተነገርና ይሄ HIVs አብረን መቆየት በመናገር በመተንፈስ ምናምን አይተላለፍ ብዙ ጊዜ ሴክሹዋል ኢንተርኮርስ ላይ ነው የሚገኝና ይሄ ደግሞ ሃይማኖተኛ ቢሆን ይሄ ሰው ቀድሞ ጠንካራ ቢሆን ኢማም ጠንካራ ቢሆን ወላ ተቀረቡ ነው በጣም አረቀን እንትን እንትን ነው ፕሪቬንሽን ነው በጣም ሰውየው ገብቼ እንደዚህ ያደርጋለሁ ይሄን እቋቋመዋለሁ ይሄን ቻሌንጅ ወጣዋለሁ ከሚል ይልቅ መጀመሪያ ከዚህ አካባቢ መቅረብ የለብኝ ያደጋ ኤሪያዎችን አርቆ በመንት በማለት ፕሪቬንት ማድረግ ይቻላል ሁለተኛው ስቴፕ እንግዲህ ኢንተርቬንሽን ነው እሱ ደግሞ ከመጀመሪያው ትንሽ ጉልበት ይፈልጋል ሲመጣ መጋፈጥ መቋቋም ጠንካራ መሆን ቻሌንጁን በዛው ልክ ነው እንዳይጥልህ በዛ ልክ መጠንከር አለብህ ስፕሪንጉን የዛን ያክል መርገጥ ማለት ነው ለመንጠሮር ላይና ኢንተርቬንሽኑ ትንሽ ቀድም እንዳልነው መድኃኒቱን መውሰድ ወደ አላህም በቁርአንም በመንፈስም በስነ ልቦናም በአካልም ጠንካራ ሆነ ያ ነገር መጣል ነው ደግሞ ትግሉ ከጀመረ በኋላ ረሱላህ ሰለላሁ ዐለይሂ ወሰለም የስነ ልቦና እንትና መጀመረ ጥላትን እዋጋለሁ ብለ አትመኝ ፍራው ሽሻው መጀመረ ራስን ከአደጋ አከባብ ያርቃል ይሄ ስነ ልብ ትልቅ ኮንሴፕት ነው ሲመጣ ደግሞ ተጋፈጠው ብዙዎቻችን ስለምናውቀው አብዛኞቹ ዳዮቻችን ጋር የምናየው ክፍተት አለ በተለይ ይሄ ከኤችአይቪ ኤድስ ጋር በተያያዘ ቀደም ሲል ወንድማችን ዘይን ሲያን እንዳነሳው ዋና የበሽታው መተላለፊያ መንገድ ይሄ እኛ ዚና የምንለው ነገር ነውና ዚና ደግሞ በእስላም ምን ያህል የተጠየፈ ነገር እንደሆነ አሁን ቀደም ሲል ያብራሩልኝ ነበርና
ወደ ዳዮቻችን ልምጣና እንደዚህ አይነት ሐሳቦችን ያለማንሳት በእንደዚህ አይነት ጉዳዮች ላይ በይና ለመስጠት እንደዚህ አይነት ሐሳቦችን ችላ ማለት ነገር ይስተዋላልና ከዚህ አንጻር ከዳዮቻችን ምን ይተበቃል የሚለውን እስኪ አጥር ያለ መልካ ነገር ነው። ከዳዮቻችን ከዑለማዎቻችን ወخطባ ከመያደርጉትም ጭምር ለክ ያው ዚና ራቁ የተባለ ብዙ ጊዜ ይነገራል። ግን ዚና ራቆ ነው እንጂ የሚባለው አብረው የሚያመጣውን ችግር ያን ያክል አይጠቀስም እንዳልኩ። ስለዚህ የሚጠበቀው እንደው ለክ ዚና ራቁ ተጋቡ ብለው እንደሚቀሰቀሰው ሁሉ እግረ መንገዳቸውን እንቢ ብለን ግን ዚናው ላይ በሰፊ መንገባበት ከሆነ አይደለም HIV ሌላም ነገር ሊመጣ እንደሚችል በሚገባ ማስተንገቅ ይኖርባቸዋል፣ በሚገባ መናገር ይኖርባቸዋል። ከዚህም በተጨማሪ ምናልባት በኋላ ተመጡበት ከሆነ አላውቅም ደግሞ በዚህ በበሽታውም የተያዘ ሰው ወይም ደግሞ ይሄ በሽታው ቫይረስ ውስጥ ያለበትም ሰው አላህ ያመጣው ነው በሚል ሌሎችን መልከፍ እንደሌለበትና ካገባም ተመሳሳይ አይነት ያው ፖዚቲቭ የሆኑ ሰዎችን መጋባት እንዳለባቸው አላህ ዘንድ ሌሎችን ሳይናገር ከተጋቡ ተቃራኒ ጾታዎች ማለት ነው ተጠያቂ እንደሚሆንም ይሄ ሁሉ ደግሞ ያው በምን እንደመጣ በደም ባርጎ አበክሮ መናገር አለባቸው። ሰውን አንዳንድ ጊዜ ማስፈራራትም ጥሩ ነው። ዝም ብለ ለቀቅስ ታረጋው ችግር ነው ያለው ነገር ሁሉ እዚህ ዱንያ ላይም ሊያመጣም ይችላል ችግር አኺራም ሊያመጣም ይችላል ችግር ከተጠነቀቅን ደግሞ ምን ሊሆን እንደሚችል ያለውን ፋይዳ ጭምር መናገር ይኖርባቸዋል። ከራሴው ጀምሮ ኡስታዝ ዘይነንም ጀምሮ እላለሁ ኢንሻአላህ ሌሎችም ዱዓቶቻችን ነው። ወንድማችን ዘይን ወዳንተ ልምጣና የመጨረሻ ጥያቄ ላድርገው። ቫይረሱ በደማቸው ያለባቸው ሰዎች እንግዲህ መድሃኒቱንም የመንፈሳዊ ህክምናውን እንዲጠቀሙ የሚያስተላልፉት መልእክት ካለ ማለት ራሳቸውን ከዚህ ቫይረስ እንዲጠብቁ በመንፈሳዊ የሆነ ዝግጅት እንዲያደርጉ እንደዚሁም ደግሞ መድሃኒቱንም ደግሞ እንዲጠቀሙ የመጨረሻ መልእክታችንን እስኪናንሳ። ኦኬ እንግዲህ እዚህ ላይ ምክር ነውንም ጀምሮ ያን ያክል ምክር ማለት ሰው መጀመሪያ አላማውና ለራሱ የሚሰጠው ግምት ከፍ ማለት ነው። በጣም ከፍ ማለት ነው። እኔ እዚህ ምድር አላህ ሲያመጣኝ ራሴን ችዬ ለሌላው ልጠቅም ለሌላው በቃ አሁን ያገር ማን በፖለቲካ ሳይሆን ለብዙ ነገር መጥቀም አለብኝ በቃ የተጠቅሚበት መሄድ አለብኝ ብሎ ማሰብ አለበት። ይሄን ሲያስብ ጥንቃቄዎች ያደርጋል። የሚኖርባቸውን ሰክሰስ የሚሆንባቸውን ነገሮች እየመረጠ ፌል የሚያደርግባቸው ነገሮች እየቀነሰ ይሄዳል። እንዳልኩ መጀመሪያ ከራሱ ግምት መነሳት ስላለበት ብዬ ስለማምን እና እንደዛ ሲያደርግ ነገሮች ሁልጊዜ የሱ መቆየት ነው ፋይዳን የሚያመጡት እና አንደኛ ወደዛ ነገር መቅረብ የለበትም ወደዛ አካባቢ መሄድ የለበትም። በጣም ይሄ ደግሞ ግልጽ መሆን አለበት። ሰው ጋር አሁን አነሰው ብዙ ጊዜ ከአዶለሰንስ አልፈን ይሄ ከወጣትነት አልፈን ወደ ጉልምስና ስንገባ ስለሆነ መጋባት ኒካሙን ያሉ እዚህ ላይ መወራት አለበት፣ መነገር አለበት፣ ዲስከሽን መኖር አለበት፣ መወያየት አለበትና ሁልጊዜ እዚህ ምድር ላይ እስካለን ድረስ እድሎች አሉ ማለት ነው። በሃይማኖት አባቶች የሚነገረው ነገር እድል አለ። አጥፍተህ ከቆየህ ያን ለማካካስ የምትኖርበት እድል አለ። ኢነ ለሐሰናት ይዚብን ሰያት ነው አንዱ አንዱን የሞላ ያው እንግዲህ ይሄኛው ቢሆን አንድ ዓሊም እንደና የሚሉት ከቁርአን አያት በጣም ይወዱስ ያኢባዲ ለዲን አስረፉ ቁል ያኢባዲ ለዲን አስረፉ አላ አንፉስ በራሳቸው ላይ ማለት ነው። ላ ተቅነጡ ሚን ረህመቲላህ ከአላህ ረህመት ተስፋ መቁረጥ አትቁረጥ ጭራሽ የለም ብሎ አላህ ሲል እንደዚህ አያት መወዳት እድሎች አለ ማለት ነው። ሁልጊዜ ጥፋት መቼ ነው የሚቆመው እኛ ስንለውና ጥፋትም ከተከሰተ በኋላ ተስፋ አለን ማለት ነው። እስካለን ድረስ ግን ጊዜ ቶሎ እንትን ብለን ወደዛ ለማገገም እንዳልኩ ቅድም ከፕሪቬንሽኑ ኢንተርቬንሽኑ ያደረግነው መሄድ አለብን። ይሄ ደግሞ ከማሳወቅ ከማስተማር ይጀምራል። ያለይት እንደው የተያዙ ሰዎች ቢያስተምሩ እኔ እንደዚህ አይነት ኤክስፒሪያንስ አለኝ እንደዚህ ሆኗልና እንደዚህ እንዳይሆን ሁሉም ነገር መቼም ተዝኪራ ነው ማስተማር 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 አለብን። እንዳውም ጁምዓ ኹጥባ ምናምን ያልከው ነገር አለ ኹጥባ ሳምንታዊ አስተምሮ ነው ሳምንታዊ ቀለብ ነው ለሙእሚኖች ሳምንት ይዘዋት የሚሄዱት ትምህርት ነው። ስለዚህ ለምንድን ነው በዚህ ሰሞን የውቀት ባለቤቶች ይሄ ኢትዮጵያ ውስጥ ይሄ እየበዛ ነው ካሉ ስለ ኤችአይቪ ኤድስ ቁጥባ የማይደረግበት ምክንያት ምንድን ነው? ለዛ አይነት ማህበረሰብ እዚህ አካባቢ እንደዚህ ይበዝቷል
አላህ ጋር እንድበሉ እንጂ የማንቃት ስራ መስራት አለበት። አማኖ ይሄ ይመስለኛል ኢማም ሳጅም ይላሉ። ግን ከዛ ባሻገር ሰዎች ውቀት ያስፈልጋል። ሀይቃ ውቀት ያስፈልጋል። HIV ምንድነው የሚለው በጥልቀት ማወቅ ያስፈልጋል። በምንድነው መከላከለው? በምንድነው መርቀው? በምንድነው የሚተላለፈው የሚለው ነገር ምን ነገር አለበት እና ይሄ ሙሲባ ነው ይሄ መነካትም የለበት መወራት የለበት የሚለው ነገር ብዙ ነው። ችግሩን ስታቀው ነው ለችግሩ መፍትሄ የሚሰጠው ነው። ውቀት በደም መኖር አለበት የሚለው ላይ ነው። እንደ የሩቃ ኪታብ ከሚባሉት አንዱ ነው። ሰዎች አሳሪሙ ልበታሪ ሆነ ረሳኤል ነገር አይተ ከሆነ ታመሰው ላይ የሚቀሩ አያዎችን አንዳንድ አዝካሮችን አስቀምጧል። እዛ ላይ እንደ እንትን ሲያስቀምጥ افضل الرقى ان يرقي الرجل نفسه ይላል ከቻለ ቅሩልኝ ብሎ ሰው አጠገብ እንዲቀሩለት ሄዶ እንትን ከመአለት በቂራአት ራሱን ከመ ሰውን ከመሳከም የበለጠ ህክምና ሰው ራሱን በራሱ ቢያክም በራሱ ቀርቶ በራሱ ዱዓ አድርጎ ወሃ ላይም ቢሆን ተፋፍቶ በዛ መንገድ ራሱን ቢያክም ያ ሲታመም ነው። እንግዲህ ግን ከመታመሙ በፊት ደግሞ አንድ ሙስሊም እንደ ሙስሊም ቁርአን فيه شفاء للناس ከተባለ ፕሮግራም ይዞ በየቀኑ የሆነ የሚቀራበት ነገር መኖር አለበት። በቃ የሆነ ሰዓት መስጠት አለበት። እውነት ነው የሰውየውን ደረጃ ክብርነቱን ነው የሚያመላክተው። ሐቂቃ والله ከባድ ነው። ሰው በቀነ ቁርአን ከአላህ ዘንድ ይወረድ እንዶ አንዴትም ሶፍሃ ብትስቶን ሳንቀራ መዋላችን አንዳንድ ጊዜ ያው ያሳዝነናል ለሁላችንም ማለት ነው። ስለዚህ ስንታመም ብቻ ሳይሆን ከመታመማችንም በፊት መቅራት ያለብን አያዎችን መቅራት እንዳለብን አንድ ሼክ ሲናገሩ ምን ሰማው ሲታመም ብቻ ቅሩብኝ ብሎ እንዲቀራበት መፈለግና ሶላት ሰግዶ ሳያቅ ሲሞት ብቻ ለሶላት ለጀናዛ መስጊድ የሚገባቶ ተመሳሳይ ናቸው ነው ያሉት። ሰግዶ ያቅም ሲሞት ግን ሳይወድ በግድ መስጊድ ያመጡታል። ይሄኛው ይሰገድበት ማለት ነው ሰግዶ ያቅ እኛም ቁርአን ቀርቶ ያቅም ያልቀራ ሰው እንግዲህ ያው አቅም ድሮውን እንበል መማር ነበርበት ስም አሊፍ ብሎ ሀ ብሎ ሙልቷል። አሁን አግሪ ባን ሰዓት በተለይ ደግሞ ዘመናችን ተሻሻለ በእይ ጠሪቃ መቅራት ያለበት ምንም ደንታ ሳይል ሲታመም ብቻ እስክቶሎ ድረሱልኝ ማለት ጥሩ ቢሆንም ግን ከዚህ ልክ ሲሞት ሊሰገድበት ከመጣው ሰው ጋር የተለየ አይደለም ላሉና በሐቂቃ አንድ ሙስሊም የሃይማኖት ተከታይስ ከሆነ ድረስ ያን የሃይማኖቱን መመሪያ ማወቅ መቻል አለበት። ትርጉሙን እንኳን ባያውቅ በቃ የሚነበበውን አጅር አለው ስለተባለ መድሃኒትም ነው ይጠብቃልም ካጠገቡ ማራቅ አይኖርበትም ትንሽም ብትሆን ማለት ነው። ይሄ ነው። ሌላ እንግዲህ እንደማጠቃለያ የሚልም ነገር ካለ ብለሃል። እንደማጠቃለያ ምናልባት አሁን ማነሳውን ሐሳብ አንዳንድ ሰዎች ቅርም ይላቸው ሰዎች ሊኖሩ ይችላሉ ወይም ደግሞ ልክ የማይነካ አይነት ነጥብ አድርገው ስለሚቆጥሩት ወይም ደግሞ የተሳሳተ ነገርም አድርገው ስለሚገምቱ በራሳቸው አስተያየት ማለት ይችላል ስተት ነው ብለው ሊያስቡ ይችላሉ። ሱግን ሸርዓን ብዙ ዑለማዎችም ያስቀምጡት ነገር ነው። ይህ ነገር እየበዛ ነው። አሁን አንደኛ ለምን ይሄ ራስ አንስቶ በዚህ ሰዓት መነጋገር አስፈልገ የሚል ነገር ሊያነሱ ስለሚችሉ እየሰፋ ነው። ስለተረሳ ይሄ በሽታ ሳይታወቅ በጣም እየሰፋ ነው አይደል? እየሰፋ ከሆነ እኔ እንደማጠቃለያ የምናገረው ሁላችንም በዚህ ሌላው የተሞከርንበት መከራ እየበቃን ይያለ ለምን ተጨማሪ ነገር በራሳችን ላይ እናመጣለን? ስለዚህ አንድ ሰው ሊያገባ ሲል ራሱንም ይወቅ ሌላውንም ደግሞ ካወቀ በኋላ ያሳውቅ። እኔ እንደ መጨረሻ ሐሳብ ይሄንን ነው የምለው። ሁለተኛ በዚና ብቻ አይደለም ያው የሚመጣ ዋናው በዚና ነው እንበል እንጂ ቀደም እንዳልነው አንዱ ባጠፋው ሌላው ምን ተሊል ይችላል። ስለዚህ አልፎ አልፎ አንዳንድ ጊዜ እንደው የሚደረጉ ምርመራዎች ላይ የሆነ ነገር በተለይ ራሳችንን سنፈራን ነው ነገር እንትን سنል ምርመራ ማድረጉ እንደማይከፋ ነው። ተጨማሪ ደግሞ ቃዲዎች አሉ። አንዳንድ ቃዲዎች በጣም ደስ ይሏል። ልክ ኒካህ ሊታሰር ሲቀርብ የምርመራው ወረቀት አለ ይላሉ። ደስ ይላል። እዛው ደግሞ ጸብ የሚያነሳሳው አለ አይተከወነ ከታ መጣ የምርመራ ነው በቃ እነሱ ተዋዷል ምናምን ነገሩ ለማድበስበስ ነው። ይሄ መሆን የለበትም። ቃዲዎቹ ስራቸውን ይቀጥሉበት ነው። ይሄ በጣም ያስደስታልና ቃዲዎቹ ይበርቱበት እንላለን። እንግዲህ እንዳጠቃላይ ያለበትም መድሃኒቱን ሩቃውንም ያድርግ ዱዓም ያድርግ የሌለበትም ደግሞ እየተጠነቀቀ በተለይ ዚና ከመባለው ነገር በሚገባ ርቀን በአላህ ላይ ተወክለን ሸሪዓችንን አጥብቀን በጋራ ራሳችንንም ማህበረሰባችንንም አድነን ቋንፉዘኩም ወአህሊኩም ነው ነገሩ ኩልኩም ራኢን ወኩልኩም መስኡሉን الرعيه ነው የተባለው
ተጠያቂዎች ነን። ተጠያቂ ሲባል ማብላትና መጠጣት ብቻ አይደለም፣ የመንግስት ሆነ ማስተዳደር ብቻ አይደለም። እያንዳንዱ በሚችለው የሰውንም ጤና መጠበቅም ራሱ ትልቅ ነገር ነውና በዚህ ተባብረን ይሄንንም ሆነ ሌላ በሽታዎችን በጋራ እንዲጠፉ እንኳ ባይቻል እንዲቀንሱ ያደረግን እንኑር። ሞት እስኪመጣ ድረስ የሚቀር መቼስ የለም የሚል ወንድማዊ መልእክት አስተላልፋለሁ ኢንሻአላህ። ሁለታችሁም እንግዳችን ስለሆናችሁ በተነሱት ሐሳቦች ላይ ማብራሪያ ስለሰጣችሁን በአላህ ስም ከልብ እናመሰግናለን። የተወደዳችሁ ተመልካቾቻችን ቀደም ሲል ባነሳናቸው ሐሳቦችም እናንተ ጥሩ ግንዛቤዎችን እንዳገኛችሁ ተስፋ እናደርጋለን። በሌሎች ርዕሰ ጉዳዮች ደግሞ እንደዚህ ማህበረሰባዊ ጉዳዮችን እያነሳን ቆይታ የምናደርግ ይሆናል ኢንሻአላህ። ቀደም ሲል የተከታተላችሁት ውይይት የቀረበላችሁ በአሜሪካ መንግስት ተራድኦ ድርጅት በኩል ከፔፕፋር በተገኘ የገንዘብ ድጋፍ ነው። ያቀረቡላችሁ ደግሞ የኢትዮጵያ የሃይማኖት ተቋማት ጉባኤ ከጄይሉ ቲቪ ጋር በመተባበር ነው። ስለተከታተላችሁን ከልብ እናመሰግናለን። ከቀሪ የጄይሉ ቲቪ ፕሮግራሞች ጋር ጥሩ ጊዜ እንዲሆንላችሁ እንመኛለን። السلام عليكم ورحمه الله وبركاته ይህ መልእክት ተቀርበላችሁ በአሜሪካ መንግስት ተራዶ ድርጅት በኩል ከፔፕ ፋር በተገኘ የገንዘብ ድጋፍ ነው። የኢትዮጵያ ሃይማኖት ተቋማት ጉባኤና ጄይሉ ቲቪ